የሐማስ የሄዝቦላ ኃይሎች በእስራኤል ሁለት ግንባሮች የፈጸሙት የሚሳይልና የሮኬት ጥቃት የከፋ ውድመት ማድረሱ ተነግሯል የእስራኤል ጦር ጀት በሊባኖስ የህዝበላን ይዞታዎች መደብደቡም ሲነገር ቱርክ በበኩሏ የእስራኤሉ የደህንነት ተቋም ሞሳድ አባላት ናቸው ያለቻቸውን ሰባት ሰዎች ማሰሯን አስታውቃለች በጋዛ ሰርጥ በርካታ ህጻናት በረሃብ እየረገፉ ነው ሲል የዓለም ጤና ድርጅት ምዑታውን አሰምቷል በሌላም ዜና በእስራኤል ፖለቲከኞች መካከል ሽኩቻውና ውጥረቱ መካረሩ እየተነገረ ነው የተባበሩት መንግስታት ድርጅት በበኩሉ በወጣው ሪፖርቱ ሐማስ በዚያ የጥቅም 7ባት ቅዳሜ ቀን የእዝራኤል ጥቃቱ ከፈጸመው ዘግናኝ ጭፍጨፋ ውጭ እጅግ ጸያፍና በታሪክማ አሳፋሪ ወሲባይ ጥቃት መፈጸሙን አስታውቋል ይህንኑ ርዕሰ ጉዳይ በአለም አቀፉ ትንታኔ ዘገባችንም መርጠን ተመልክተነዋል ከትንታኔ ዘገባው ጋር ትዕግስቱ በቃ ቀለ ነኝ የፈሩት ይደርሳል የጠሉት ይወርሳልን ሆኖ ዛሬ የኢዝራኤል ጦር ኃይል በአመታት ተደርጎ የማያውቀውን የራማላህን ከተማና አካባቢዋን በከፍተኛ ኃይል መክበቡ ተሰምቷል ዛሬ ያቺ የዌስት ባንኳ የራማላ ከተማና አካባቢዋ ከከፍታ ሆኖ ለተመለከታት በሰስ ላይ የተጠመጠመ ዘንዶን ያስታውሷል የራማላ ሰፋሪ ወነዋሪ መደበቂያና መሸሸጊያ ሲሉ የምድሪቱን ከርስ ቢቦረቡሩ ምድሪቱ ራሷ በዕድ አድርጋችኋለች የሚባለው ዩራክቲቭ ዛሬ ባሰራጨው ዘገባው የእስራኤል ኃይሎች የፍልስጤማኑን አስተዳደሯና ከተማ ራማላህን ከቧታል ያለው ዘገባው በዝርዝር ሀተታው ሲቀጥልም የእስራኤል ጦር ኃይል ሌሊቱን በፈጸመው ጥቃትን በዚያች ራማላህ አካባቢ በሚገኝ የስደተኞች መጠለያ ዘልቆ የ16 ዓመት ታዳጊ ሕፃንን መግደሉን አስታውቋል የእስራኤል ጦር ኃይል በበኩሉ በሰጠው ማብራሪያ የጸጥታ ኃይሉ በዚያ የራማላህና አካባቢው የጸረ ሽብር አሰሳ ማድረጉን የገለጠው ከዚያ ክስተት በኋላ ታዲያ ያ ስፍራ በነውጥና ረብሻ ሲታመስ በተቃውሞ የወጡት ፍልስጤማኑ የድንጋይ ድንጋይ አበላና የፓትሮል ቦምቦችን በእስራኤል ወታደሮች ላይ መወርወራቸውን የተገለጠው የእስራኤል ጦር ኃይሎች በበኩላቸው በቀጥታ ወደ ሰዎቹ መተኮሳቸውምን የተነገረው የፍልስጤሙ የዜና ተቋሙ አፋ ባሰራጨው ዘገባው ደግሞ የእስራኤል ጸጥታ ኃይሎች በደቡባዊ ና ብሉስ አንድ አስር ዓመት ህፃን መግደላቸውን ገልጧል የእስራኤል ጸጥታ ኃይሎች የድንጋይ ና የፓትሮል ቦምብ ናዳ በሚያወርዱባቸው ፍልስጤማን ላይ በቀጥታ አገዳይ ጥይት የእስራኤል ጦር ኃይል በራማላህ እንደ ጋዛ ሰርጡሉ ከባድ የተባለ ጦር ጦርነት ለመክፈት ስፍራውን ከቦ ማድፈጡን የተነገረው ፍልስጤማኑ እንደ አውሮፓያኑ አጣጠር በ967 የያዙትን የጋዛ ሰርጥን ምድር ዛሬ ላይ የእስራኤል ኃይሎች ሙሉ በሙሉ ከቦው መያዛቸውን የተሰማው ይህ ዌስት ባንክን የመንግስታቸው መቀመጫ አድርገው በናብሉስ የሚመሩት ማሙድ አባስ ናቸው ይህ ፍልስጤማኑ የውጭ ጉዳይ ሚኒስትር በሰጡት ማብራሪያ ደግሞ የእስራኤል ኃይሎች በዌስት ባንክ የፍልስጤማኑን ህይወት የገሃነ ምሳት አድርገው ታልን ያሉት የእስራኤል ጦር ኃይል በራማላህ መንገዶችን ሁሉ በቡልዶዘር አርሶ ገምሶና አገልግሎ ላይን እንኳን አስፈሪ ያድርጓቸዋል ነው ያለው ኢዝራኤል በዌስት ባንኳ የራማላ አካባቢ የዚህን መሰል የጦርነት ዝግጅት ማድረጓ ሲነገር ወደ አማዶ ተሻግራ በጎረቤትና አዋሳኟን ሊባኖስ ምድር ዘልቃ የጦር አውሮፕላኖቿን ዶፍ እንዲያዘንቡ አድርጋለችን የተባለው ይህ ኃይሎች በሰሜናዊ የኢዝራኤል ክፍል የሮኬት ቅዝምዝም ማውረዳቸውን ተከትሎ ነው ኢዝራኤል ጥቃቱን በሊባኖስ የፈጸመችው እኒያ ከአንዳንድ የወይራ ዛፎች በስተቀር የማይታይባቸውን የሊባኖስ ጭው ያሉ ወጣ ገባና ተረተራማ ስፍራዎች ተመሽገው አድፍጠዋል ባለቻቸው የህዝብ ኃይሎች ላይ እስራኤል በደረቁ እያባረቀች እንደ ኩርንችት ከምድር ብቅ ያላሉትን ቆጥቋጦች በቦንባረሮቿ ግጣቸዋለች ሲል የኒሳፋቅ ዘገባ በዝርዝር ያትታል የእስራኤል ጦር ኃይል በሰጠው መግለጫ በዋናነት ሊባኖስ ምድር ጥቃቱ ያነጣጠረው በደቡባዊ ሊባኖስ በሚገኙትና የህዝብ ይዞታዎች ዞታዎች ባላቸው የቺሃይን የጦር ሰፈርና የአይታ አልሻባ አካባቢዎችን መሆኑን አስታውቋል አንያን ስፍራዎችን ለተመለከታቸው ደግሞ እንኳን ስለ ፍጥረታት አብሶም ለሰው ልጆች መኖሪያ ቀርቶ ለዱር እንስሳቱ የውሃ ጠል ለምለም ቅጠል የማይገኝባቸው ስፍራዎች የፀሐይ ሀሩሩ እንደ ድንች በላብ እየዘፈቀ የሚያምቅ ወበቅ ያለባቸው ናቸው ማህር ባሰራጨው የዛሬ ረፋድ ዘገባው ደግሞ የሊባኖሱ ተዋጊ አንጃ ሀዝቦላ የጽዮናዊት የእስራኤል ይዞታዎች ያላቸውን የሰሜናዊ ክፍሎችን በሚሳይል መደብደቡን አስታውቋል ከቤይሩት የሚተላለፈው የሊባኖሱ ቴሌቪዥን ጣቢያ አልማያዲን ባሰራጨው ዘገባው ኢዝራኤል ከፍልስጤ ቀምታ በያዘችው የገሽር ሐዚፍ ሰፈራ መንደር ላይ የሚሳይል ዶፎር ዷልን ያለው እንደ ህዝቦላ መግለጫ ታዲያ እጅግ በጣም በርካታ ቁጥር ያላቸው የእስራኤል ጦር ኃይል ተሽከርካሪዎች በጥቃቱ መውደማቸውንም ያሳያል የኔት ኒውስ ዛሬ ቀትር ላይ ባሰራጨው ዘገባው የእስራኤል ጦር ኃይል ሀምሳ የሐማስ ይዞታዎችን ክፉኛ ማጥቃቱን ሲገልጥ በብዙ ደርዘን የሚቆጠሩ የሐማስና የኢዝላሚክ የኢስላሚክ ጃሃድ ኃይሎች ከካንዮኒስ ሐሚድ ካርተር ሲፈረጥጡ ከቦ መያዙን አስታውቋል በጋዛ ሰርጥ የነደደው ሰዓት እየተስፋ ፋፋ የሚያውድመውን ማውደሙን ተያይዞታል ዛሬ ከዓለም ጤና ድርጅት በወጣ መግለጫ በዚያ በጋዛት ሰርጥ ያሉ ህጻናት በረሃብ እያለቁ ነው ሲልምሬቱንና ምሬቱንና ሀዘኑን ገልጧል ይህ ጋዛት ሰርጥን ህጻናት ሰቆቃ አስከፊነት እያዩ በለሆሳስ የሚያልፉት ሀብታምና ሀያላን መንገስታት ለህጻናቱና ለንጹሐኑ ፍልስጤማኑ እሳትና ሲድ አስፈልጋቸውም ሲ ሊታደጋቸው ደፈረም ነገር ግን ዙሪያ ዙሪያውን ማስጠንቀቂያ እየሰጠ ሲያወራን የሚሰማው አሁን ስለ ጋዛት ሰርጥ ንጹሐን በተለይም ህጻናቱ ሰቆቃ ረሃብና ጥማት ወዲያም እርዛትና ህመም የዓለም መንግስታት ምላሽ ይህመሆን ነበረበት ይሄ ጥያቄ ነው አላላ ሆኖ ሰው የመሆን ትርጉሞ የትና ምንድን ነው በዚህ ዘመን የማይመለስ ጥያቄ ነው በማያውቁትና ባልሰሩት ወንጀላቸው የእሳት ቀለብ የሚሰፈርላቸውን የፍልስጤም ሕፃናት ከዚያ ምድር ውርጅብኝ ገላግሎ በሰላምና በነጻነት እንዲኖሩ ማድረግ ስለምን ተሰወረ የእኒያን ህጻናት በረሃብና በውሃ ጥም የደከመ ድምፅ ለሚሰማና ፊታቸውን ላይ የማንኛውም ሰው ጦርነትን ወደ ሀገሩ ሊጋብዝ ቀርቶ እንዴት ባጎረስኳቸው የሚል የርህራ ራህያን ጀቱና እጁ ሊተናነቁ ትገባል በእርግጥም አለም በብዙዎች እንደሚነገርላት የዚያ ጨርሶ የመጥፊዋ ሰደድና የአሲድ እሳት በጨካኞችና በጭካኔ መጀመሩ ካልሆነ በተቀር እንደዚህ በድፍን ገጿ ሁሉ የጦርነትና የመጠፋፋት ዜና ይነገርባትም ነበር አሁን የመካከለኛው ምስራ ቀጠና ምድር የታጠቂ ኃይሎች ሙሉ በሙሉ የእሳት አባላቸውን ታጥቀው የሚያናፍሩት ሆኗል ይህ ሀውቲ ኃይሎች በቀይ ባህርና በኤደን ባህረ ሰላጤ የውሃ አካላት ላይ መርከቦችን እያሳደዱ ሲተገትጉ ከባህሩ ጥልቅ ስፍራ ደግሞ የሚያልፉትን የመገናኛው ታርገመዶች እየቆራረጡ ማውደማቸውን ተያይዘውታል ሀውቲዎች ዛሬ እንኳን በቀይ ባህር ጥልቅ ስፍራ የሚያልፉ ሶስት ኬብሎችን ማውደማቸውን የተነገረው በሌላም ዜና የየመን ሀውቲዎች በቀይ ባህር አንድ የቃጫይ መርከብ መምታታቸው ታውቋል የተመታቸዋ መርከብ ደግሞ በላይቤሪያ ሰንደቅ ዓላማ የምትቀዝፍና የስዊዝ ንብረት መሆኑ የተገለጠው ይህ የተባበሩት መንግስታት ድርጅት በበኩሉ ዛሬ ባወጣው ሪፖርቱ ይህ ዳስ ኃይሎች በዚያ የአውሮፓውያን 2023 ጥቅም ሰባት ቅዳሜ ቀን የእስራኤል ጥቃታቸው በሰው ልጆች ታሪክ የሚደረግ ቀርቶ የማይታሰበው ሲባይ ጥቃት መፈጸማቸው እንደርሸበታለሁን ያለው እንደ ሂንዱስታን ታይምስ ዘገባ ሐማስ በበኩሉ ተዋጊዎቹ ምንም አይነቱ ሲባይ ጥቃት አልፈጸሙም ሲል በተደጋጋሚ ይክዳል በዚሁ ዙሪያ ለማጣራት ከተባበሩት መንግስታት ድርጅት የተሰየመው አካል ግን የሐማስ ኃይሎች በዚያ የጥቅም 7 2023 ጥቃታቸው እንኳንስ በሕይወት ያሉትን ቀርቶ ሕይወታቸውን ያለፈውን ሳይቀር መድፈራቸውን በተገቢው አረጋግጫለሁ የተባበሩት መንግስታት ድርጅት ሪፖርት በአጠቃላይም ሲል የእስራኤል ኃይሎችም በተመሳሳይ በፍልስጤማያን ሴቶችና ወንዶችም ሳይቀር ወሲባይ ጥቃት ፈጽመዋል ነው ያለው በአለም አፈጣጠር ታሪክ እጅግ አጸያፊ ከሚነገረውን በላይ ትልቁ ፍጡር የሰው ልጅ ከጉንዳን የሚያነሰ ጭንቅላትና ማሰብ የተሳነው ማንነቱ በይፋ የታወቀበት መድረክ ሆኗል የተባበሩት መንግስታት ድርጅት ዛሬ የወጣው ሪፖርት እንደሚያሳየው በዌስት ባንክ የሰፈረው የእስራኤል የጸጥታ ኃይል ዛሬም በፍልስጤማኑ ሴቶች ሰዎችና ወንዶችን ሳይቀር በጸያፈ ሲባዊ ግብሩ ጠምዷቸዋል ሲል የቴሌግራፍ ዘገባ ያስረዳል በእርግጥም ግን የሎጥን ዘመን ገሃድ ታሪክ የተሰበከበትና ከአፍ መፍቻ በላይ ወንጀልና ኃጢአት መሆኑ የተነገረበት የምድሪቱ ክፍላለ ለማለት ይቸግራል እንደዚያ ምድር አይነት ታዲያ ዛሬ ምን ጠፍቶ ምን ተገኝቶስ ነው የዚህ መሰሉ ጸያፍ ጥቃት በሰው ልጆች አእምሮ ታምኖበት የሚተገበረው ብዙዎቹ የምድሪቱ ነዋሪዎች አሁን በመካከለኛው ምስራቅ የወረደውን እሳት ከዚያን ጊዜው የሰዶምና ገሞራ አንድና ተመሳሳይ ተመሳሳይ ያደረጉትም አልታጡም የዚያን ጊዜው እሳት ከሰማይ ከመውረዱ በስተቀር ከዚያ ውጪ ያኔም የተመሳሳይ ፆታ ግብረ ስጋ ይህ እሳት ምድር ላይ ያነደደው ዛሬም ግን የዚያው መሰል የተመሳሳይ ፆታ ግብረ ስጋ ተፈጽሟል ሲል የምድሪቱ ሀቅ በይፋ ወጥቶ ታይቷል በዚያ የእስራኤል የመጀመሪያ ቀን የሐማስ ጥቃት ከሐማስ ታጣቂ ኃይሎች ጋር ተግበስብሶ የገባው ጀሌ መጀመሪያ ከዘግናይ እንግድያው ቀጥሎ ሴቶቹን በያሉበት በግፍ እየደፈረና በተኙበት እየገደለ ወዲያም በኪቦውስ ሬአምና በኖቫ የሙዚቃ የሚቀፋ ፌስቲቫል ስፍራዎች ያልተሰራ ጸያፊ ግብር የለም ሲል የተባበሩት መንግስታት ድርጅት አጣሪ ቡድን ዛሬ በይፋስ ታውቋል ይሄ ሁሉ ወንጀል ከነፍስ ግድያውን ከፍቶ ዘግናኝነቱና ጸያፊነቱ እንደዚህ ሲነገር በጠገቡት የሚፈጸም ስለመሆኑ አጠራጥርም ነገር ግን ደግሞ ለምላሳቸው ማራሻ ጠብታ ውሃ ያጡትና እንጀታቸው ከጀርባቸው ጋር የተጣበቀውን ነጻናቱን ጉዳይ ቅድሚያ መፍትሄ ለመስጠት አልታይሻላት አለም መፍትሄው መላ መንገዱ ጨልሞባት ዛሬ ምላ ሷ ተሳስሯል ስንታኔ ዘገባውን ስናዘጋጅ በዋቢነት ጋልፍ ቱዴይን ዘ ታይምስ ኦፍ ኢዝራኤልን ማላይ ሜይልን ሜይል ኦንላይንን ቢቢሲን ብሬኪንግ ዲፌንስን ኢየሩሳሌም ፖስትን ኢንዲፔንደንት አይን አሶሽትድ ፕሬስና አዣንስ ፍራንስ ፕሬስን ተጠቅመናል